በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የ5 ሚሊዮን ብር ድጋፍ ማድረጉን በሀገር መከላከያ ሰራዊት የምስራቅ እዝ አስታወቀ። ድጋፉን የተረከበው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በበኩሉ የምስራቅ እዝ የሰራዊት አመራርና አባላት ላደረጉት ሰብአዊ ድጋፍ አመስግኗል። ቴዎድሮስ ደሴ ተጨማሪ አለው። የሀገር መከላከያ ሰራዊት የሀገርን ሉዓላዊነትና የዜጎችን ደህንነት ከማስከበር ባሻገር በተለያዩ አካባቢዎች ለሚከሰቱ የሰው ሰራሽና የተፈጥሮ አደጋዎች ሰብአዊ ድጋፍ እያደረገ መሆኑን በኢፌዴሪ መከላከያ ሰራዊት የምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ፍቃዱ ጸጋዬ ተናግረዋል። ዛሬም በሀገሪቱ የተለያዩ አካባቢዎች በመሬት ናዳና በጎርፍ አደጋ ለተጎዱ ወገኖች የ5 ሚሊዮን ብር ድጋፍ ማድረጉን የምስራቅ እዝ ምክትል አዛዥ ሜጀር ጄኔራል ፍቃዱ ጸጋዬ ተናግረዋል። ተቋማችን መከላከያ ከተሰጠን ተልእኮ አንዱ ሰው ሰራሽና የተፈጥሮ አደጋን በህብረተሰቡ ላይ በሚደርስበት ጊዜ አደጋውን መከላከልና መርዳት ሲሆን፣ ይህንን ተልእኮ መነሻ በማድረግ ምስራቅ እዝ በተፈጥሮ የመሬት መንሸራተትና በጎርፍ አደጋዎች በህዝባችን ላይ የደረሰውን አደጋ ይዙ ከልቡ ያዘነ ሲሆን ከሬሽኑና ከኪሱ እንደ ኢዝ በሀገር ውስጥና በውጭ ሀገር በግዳጅ ላይ ያሉት የኢዙ የሰራዊቱ አባላት 5 ሚሊዮን ብር ወጪ አድርጎ በሀገራችን በተለያየ ቦታ አደጋ ለደረሰባቸው ህብረተሰቦች እንዲደርስልን ለኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ይህን ሰራዊቱ ያወጣውን ገንዘብ በእናንተ አማካኝነት እንዲደርስልን እየጠየቅን ስለተባበራችሁን ምስጋናችን ከልብ ይሆናል ማለት ነው። ድጋፉን የተረከቡት የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለ ማርያም በበኩላቸው ሰራዊቱ የሀገርን ሉዓላዊነትና የዜጎችን ደህንነት ከማስጠበቅ ባሻገር ለወገን ደራሽ ወገን ነው በሚል መንፈስ እያደረገ ያለው ሰብአዊ ድጋፍ የሚበረታታ ነው ብለዋል። የጀግናው መከላከያ ሰራዊታችን ሁሌንም የሚታወቅበት ለአገር ክብር ነጻነትና ሉዓላዊነት ከሚያደርገው መስዋዕትነት በተጨማሪ በሚያጋጥሙ ሌሎችም አደጋዎች ላይ ሁሌም አለን በሚል በአገርም በዓለምም በአህጉራችንም በሁሉም አይነት መልካም ተግባራቱ የሚታወቅ ጀግና ሰራዊታችን እንደሆነ እናውቃለን። በዛሬው ዕለት በኮሚሽናችን ተገኝታችን የተደረገው ድጋፍም የዛው ማሳያ የዛው መገለጫ ነው። ስለዚህ በዚህ አጋጣሚ ይህንን ላደረጉ ሁሉም ጀግና መከላከያ ሰራዊት አካሎቻችን በሙሉ በተጠቃሚው ማህበረሰብም በኮሚሽናችንም ስም ከፍ ያለ ምስጋና ለማቅረብ እንወዳለን። በሀገሪቱ የተለያዩ አካባቢዎች ቅጽበታዊ አደጋዎች በተከሰቱ ጊዜ ሰራዊቱ ቀድሞ በመገኘት የዜጎችን ሕይወት እየታደገ ነው ያሉት አምባሳደር ሽፈራው ተክለ ማርያም በቀጣይም ከሰራዊቱ ጋር በመሆን የሕይወት አድን ስራዎች ላይ በጋራ ይሰራን ብለዋል። ጀግና መከላከያ ሰራዊታችን ሁሌም ቢሆን ከጎናችን ነው። የተለያዩ ተፈጥሯዊ አደጋዎች በደረሱባቸው አጋጣሚዎች ላይ በሙሉ በየብስም በተለያየ መንገድም በአካላትም በመሆን የሚደርሱ ጉዳቶችን በመታደግ በኩል ሁሌም ከጎናችን ናቸው። ወደፊት የምናስበው ከጀግና መከላከያ ሰራዊታችን ጋር በተለይም ቅጽበታዊ አደጋዎችን በተመለከተ የህይወት አድን ስራዎች በመስራት በኩል በተጠናከረ መንገድ አብረን ለመስራት እንፈልጋለን። የዜጎችን ህይወት የመታደግ ስራ ጊዜ የሚሰጥ አይደለም። ስለዚህ ፈጣን ምላሽ ለመስጠት የሚያስችል አቅም ተቋማዊ አቅም ለመፍጠር አቅደን እየሰራን ነው። በሀገሪቱ የተለያዩ አካባቢዎች በመሬት ናዳ በጎርፍና በድርቅ ምክንያት ለተጎዱ ወገኖች በመንግስትና በዜጎች ትብብር እየተደረገ ያለው ድጋፍ የሚበረታታ መሆኑም ተጠቁሟል።